ዛሬ አማራ መሪ አግኝቷል። ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ። አዱከኛ ጀልቀባቲን ወለጄ ሱፊ ዱበቲ ወልዴቢሱን አማቦዳ ኑጋሃ ጀደን ሚኒስትሪሙ ኢትዮጵያ አብይ አህመድ ሚኒስትሪሙ ኢትዮጵያ አብይ አህመድ ጉያ አራናኖ አማራቲ ሐሳውታ ሲሰኒን ገሬፋኖቲፍ ዋሚቸ ጎደን ገባ ሰበላህ ኒዳገስ ኦዱብራቲ ዋሚቻ ሚኒስትሪሙ ኢትዮጵያ አብይ አህመድ ጎደኒን ጉያ ተቆቆፈቲ ብሬ ሚሊዮን አዲበት ኮፍ ሻንተምኒ ወልቲ ቀበሜ ጀደመ ማለይኒ ሀጊ ኩናከሚ ወልቲ ቀበሜ ጉቱ ገባ ሲቻ ኒዳገስ ኦዱ ኬኛ ኢሳ ጥሙራቲ ፊቢያላቲን እስራኤል ሐሌላ ጀበሱ ናሞኒ አመለ ራፋ አከ ገዲሰን አጀጀ እስራኤል ሐሌላ ማሊፍ ጀበሲቴ ዲማካና አሜሪካ ማል ዱበቻ ጅርቲ በሊና ኢሳ ኒዳገሱ አከሞልተን ዳውቶታ ወርዶፍቶታ ኖሌ ግሎባል ሚዲያ ኦዱ ፈዴ ፈኖ ኬኛ ገልገለ ከና ቀበነ ዱፍኔቲ ጅራው ዴ ፈኖ ኬኛ ጆ ኢሳ ማደገይሰን ጉቱ ኢሳ ኢስምብራንገኝ ሃንጋ ጥሙራ ሰገንታ ኬኛ ትደገፈ ፈቹን ያደቀብ ደንገረ ኮሜንቲቲ ኑፍ በረይሳ ቪዲዮን ኬኛ ሄሪዮ ተከይሰን ብራ አቀዳቀቡ ፈሞ ላይክ ሼር ሰብስክራይብ ጎዱን ደገትናይ ሲንጀን ከለቱማን ገረገባ ሰበላቲ ንስንቀጀል ኦዱ ኬኛ ጀልቀባቲን ወለጄ ሱፊ ዱበቲ ወልዴቢሱ ኒጋሃ ጀደን ሚኒስትሪሙ ኢትዮጵያ አብይ አህመድ ሚኒስትሪሙ ኢትዮጵያ አብይ አህመድ ጉያ አራናኖ አማራቲ ሐሳውታ ሲሰኒን ገሬፋ ኖቲፍ ዋሚቸዴሰን ኦቦሌ ወንኬኛ ሂደተኒ ሰበባ ምርጋ አማራቲፍ ቀብሶፍናን ቦሰነ ሴንተን ሞቱማ ናኖ ኬሰኒ ወሊን አከ ሆጀተኒን ዋሚቸሲኒፍ ዴሳ ጀደን አብይ አህመድ ሚኒስትሪሙ አብይ ከነከን ዱበተን ኤባ ሪቅቻለጋ አባይ ናኖ መጋላ ባህር ዳርቲ ኢጃረሜ ጡሙረሜ ኢረት ያርገሙን ሐሳውታ ሲሰኒን ቱሬ ሚኒስትሪሙ አብይ ጉያ አራ ሪቅቻለጋ አባይ ኤቤሶን ጂጀል ቀብሲሰኒሩ ጉልቻን ኢትዮጵያ ኤባ ከነረቲ አርገሙን ሐሳዋ ጎደኒን ናሞን ኒዱም ፋኒስተ ኤገሬዳን ዲሞክራሲ አማራቲፍ ቀብሶፍ ነጀዳን ከሙ ኦፌ ገኖዳን ዱርሰኒ እትያዱ ፊድ ሞታ ኡመታፊ ናኖ አማራ ፈየዱ ደንዳኒ ረቲት የፈቹ አከ ቀበኒን ዳማ ጀደን ኦበሌ ወንኮ ምርግ አማራቲፍ ቀብሶፍና ሚሶማ ፊ ዲሞክራሲ አማራ ፊዱ በርባ ነጀተኒ ቦሰነ ሴንተን የሮንኩን የሮ ኢሳቲ ሚቲስ ጀደን ከናፍ ጀደን ሚኒስትር ሪሙም ያብይ ሞቱማ ናኖ ኬሰኒ ወሊንተኡን ሆጀቹ ቀብዱ መሌ ወል አጀሱ ኑራሂን ጅራቱ ጀደኒሩ ዱቲኒ ገሃ ሃዳበቱስ ጀቹን ዋሚቸዴሰን ቡልቻን ኢትዮጵያ ይብቃን መገዳደል ይብቃን ጥፋት ይብቃን አላስፈላጊና የማያሻግር ጉዞ ድልድይ የሌለው ጉዞ ኢትዮጵያን አንድ ማያደርግ ጉዞ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ እትደበሉን ሚኒስትር ሪሙ አብይ የሮ አማ ከና በዳድኒ ኢትዮጵያ ከይሰቲ ስርናን ሙለቻ ጅራ ጀደን ኢትዮጵያ ኒበዳቲዮ ጀኔ ሀዊኑ ናሞኒ ኑሂን ሁበነ ጅሩ ጀቹን ዱበተን ቡልቻን ኢትዮጵያ ኩን ሪቅቻ ሀረ ኢጃሬ ጡሙሬ ከናን በዳድኒ ማል ጀቹ አከቴ አከ ሁበተን ኢስን ሁበቺሱን በርባዳ ጀደን አብይ አህመድ እትደበሉን ሚኒስትር ሪሙ ሐሳው ሰገንታ ከነረቲ ጎደኒን ሪቅቻ ሙለታፊ ኤርገመ በዳድና ሙልሱ ከነ ኢረዳበዴ ሐሳ ከነጎቹ ኮቲስ ገመዴራ ጀቹን ዱበተኒ ትጅሩ እትደበሉን ሚኒስትር ሪሙ አብይ ሰበበ ሴኔ ፈመሶባ ኡመቶታ ግድቱቲ ኡመሜን ወልቲ ዱፌኛ ላፊ ፈሜ ቱሬ ጭምሱ ከንደንደኡ ሪቅቻ ሴኔ ፈማ ኢሰ ጭማ ቶኮ ኢጃሩን ባርባቺ ሳዳ ጀቹን ካሰኒሩ ሚኒስትር ሪሙ ኩን ኑቲ አከ ሞቱ ማቲሪቅ ቻለማ ኢጃሩ ባርባና ጀደን እኒ ጀልቀባ ሪቅ ቻ ገረ ሚሶ ማቲነ መገሱ ዮተኡ እኒ ለማፋ ኢሞ ሪቅ ቻ ደላ አ ኡመታ አዳም ባሱ ዲጉን ሪቅ ቻ ቶኩማ ኢጃሩ ዳ ጀደን ሰነቦዳ ሪቅ ቻለማን ኩን ኢትዮጵያ አከ ጨሲሱ ነን አማና ጀደን ሚኒስትር ሪሙ ኢትዮጵያ ከናፍ ኑቲ አከ ሞቱ ማቲሪቅ ቻለማን ከነረቲ ጥዬ ፈኔ ሆጀቻ ጅራ ጀቹን ዱበተኒሩ ቡቻን ኢትዮጵያ ሐሳው ሰገንታ ከነረቲ ጎደኒን ወል አጀሱ ናኖ አማራ ከይሰቲ ገገፈማ ጅሩ ሃዳበቱ ጀደኒሩ እዚሁ በተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ያቀርብላቸው ፈልጋለሁ።
ዛሬ ዛሬ አማራ መሪ አግኝቷል አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል አማራ ነኝ የሚል ለአማራ ቆረቆራለሁ የሚል ያማራ ጥቅም ሊነካ አይገባውም የሚል አማራ በልኩ መጠቀም አለበት የሚል ስለአማራ መብት ስለአማራ ዲሞክራሲ የሚታገል ማንኛውም ግለሰብና ቡድን ካረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል አኩማ በከሙ ጂኦታ ሰግላንደር በንገረ ፍንጣሌ ይፋኖ ቲፍራያ ተሰብያ ግዱቲናኖ አማራ ከሳ ሎላቱ ጅራም ኦዶብራቲ ዋሚቻ ሚኒስትር ሬሞ ሜ አብይ ጎዳኒን ብር ሚሊዮን አዲበት ኮፕ ሸንተማ ኦልጉያ ተኮን ወልት ቀበም ተገንታ ቴሌቶኒ ዲጂታላ ሶሶቺ ኢትዮጵያ ቁልቁልፍ ጉያ ተኮቲ ብር ሚሊዮን ሸንተማ ወልት ቀቦፍ ካሮር ፈመን ብር ሚሊዮን ሰገልታ መጥቃሽን አንገረን ኢንቨስትመንት ሜድ ሮጉማቺ አደም ሰይራጅሩ ዳበለቴ ወሉማገለቲ ጉያ አራ ቆፋ ብር ሚሊዮን አዲበት ኮፕ ሸንተማ ኦል ወልት ቀበሙ ፕሬስ ሴክሬታሪያቲን ዋጅራ ሚኒስትር ሙ ሜ ቢላኔ ሲዩም ኢብሳኒሩም ሰገንታን ኩን ሐራ ገናማ ሰዓቲ ለማኢራ ኤገሉን ሃንጋገል ገለ ሰዓቲ ኩዳላማቲ ካንቆጳይ አካቴስ ፕሬስ ሴክሬታሪያቲን ቱን ዱባታኒቲ ጅሩም ዲማ ካና ኢላልቺሱን ሚኒስትር ሪሙ ሜ አብይ ሐሳው ጉያ አራ ጎደን ካዮን ቴሌቶኒ ዲጂታላ ሶሶቺ ኢትዮጵያ ቁልቁልፍቱም ሱፍ ቆጳይ ኢዳአሙን ናኖ ቁልቁሉ ጅሬኛፍ ምጀታቴ ኡሙዳ ጀደን ሐለ ቅሌንሳ ምጀታ ቀብኑ ካና ኬሰቲ በልፋ ገማ ገራገራቲን ጅሩ ስርናን ቀቡን እዶ ዮቶልቺኔፍ በየሐወቱ ኦሞ ኒዳንደኛስ ደረን አብያማተ አሁን በተባበረክንድ ያማረች ከተማ ያማረች ሀገር ሩጫም ሲደረግባት እናንተን ብቻ ጀግኖቻችንን ብቻ ሳይሆን ሀገራችን ይያዩ እንዲያደንቁ ማድረግ ይኖርብናል ይሄንን ማድረግ የምንችለው በተባበረ መንገድ ነው ጽዱ ከተማን ለመስራት የጀመርነው ጉዞ ከናንተ በላይ የሚገነዘበው የለም ኦዶብራቲን ሎላ ጎሶታ ኑዌሪፊ አኛዋ ግድዱቲ ቲበከና አና ኢታንግከይ ሰቲላላቴን ራያ ኢትሰብያ ኢራሎልቶኒ ሰገልዮ መዳአን ኩዳለመዱኡን ደጋም ቲበና ሎላ ጎሶታ ኑዌሪፊ አኛዋ ግድዱቲ ሞቱማና ኖገምበላ ከይሰቲ ቢፋሃራን ኤገለን ሎልቶኒ ራያ ኢትሰብያ ቲፊ ጎሶታ ለሜን ወልት ዱካሰኒን ልቡን ለልቶታ ቲፊ ሐዋሰና ጋአ ገላፈታ ማጅራ ጀለምረ ሃሉ መከናን ጫምሳ ኩዳን ኩማላማፍ ዲደሚ አፉር ሎላ ሞቱማና ኖገምበላ አና ኢታንግ ዳንጋ ኑዌሪፊ አኛዋ ግድዱቲ ሎላ ጎሶ ኒላማን ወልረቲታ ሲሰኒን ጎሶ ኒላማን ነሞተ ወልራዮ አጄሰን ኢሳንጭናቲ ራያን ኢትሰብያስ ግድዱ ገሉን ጎሶ አኛዋ ክራ ነሞተ ለማራያን ኢትሰብያ አጄሴራ ጀደመረ ካኑማ ኢራካኡን ጎስቲ አኛዋ ክሙፈቹን ተርካንፊ ዴቢኢ ሎልቶ ተራያ ኢትሰብያ ረቲ ፉዳታኒን ሎልቶ ተራያ ኢትሰብያ ራ ኩዳለማዮ ዱአን ሰገልከንታኒ ሞአከማዳ አንገባ ፈመረ ከነ መዳ አንከይሳ አፎርካንታን እሞ ገራ ሆስፒታል አቲያካ ኤርጋማኒስ ኢብሰሜቲ ጅረም ሎሊ ጎሶ ተላማ አንግዶ ቲገጌ ፈማ አቱሬ ወጋ ከነበሊናን ዳጋማ አቱሬ ረም ኦዱ ኬኛይሳ ጥሙራቲ ፊብያላቲን እስራኤል ሃሌላ ጀበይሱን ናሞኒ አመለ ራፋ አካ ገዲሰን አጀጀ ኪባ ጋዛቲ ኦፕሬሽኒን ወራና ዋንጀባቴ እስራኤል ለሚሌን ፍልስጤም ኩማንለካ አመን ደበለታ ራፋ ኢራ አከባን አጀጀት ወራቃ በለሊቱን ፈጨኡፊ እርጋ ከራ ሚዲያ ሐዋሳቲን እስራኤል ደበርሳ ጅርቱን ለሚሌና ናው ከነገዲሰኒ አከባን አጀጃ ጅርቲ ኢዶ ወራፋ ገሬ ከይሰቲ ጉዮ ታንዱረ ጅራቶኒ ፊ ቡቃቶኒ ዳንዲ ጉታኒ ቱራኒሌ አመ መጋሊ ኦኔቲ ጅረም አሜሪካ ደበለቴ ቢዮን ሊጣ ወራኒ ለፎ ናሞ ተነገ አሚዱን ደበለታ ረኮ ናሞ ማ ሐማ ፊዱ መላጀደንሌ እስራኤል ከሮራ ራፋ ከይሰቲ ኦፕሬሽኒ ወራና ገገሱ ኢትፎፍቴቲም